ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين يا معنى دعا سرك لوت كفل حيات የንባብ ጥበባችን አስደሳች መዝናኛችን ከሆነ እነሆ 6 ወራትን አስቆጠረ። በጎንዮሽ ከመናነባቸው መጽሐፍት መጽሔቶችና ጋዜጦች ውጪ ያንዳንዳችን በነፍስ ወከፍ 24 መጽሐፍ ማንበብ ችለናል። 15 መጽሐፍት ላይ የዳሰሳ ፕሮግራም አቀረበናል። የመጽሐፍቱ የተለያየ አይነት መሆን ደግሞ ከበባችንን ይበልጥ ማራኪ አድርጎታል። የየግል ቤት መጽሐፍቶቻችንም ከበፊቱ የተሻለ እየተደራጀ መጥቷል። በዚህ ሁኔታ ነበር ኡስታዝ ሉቅማንን እንድንጎበኝና የሰራናቸውን ሥራዎች እንድናስረዳ እኔና አማር የቤት ሥራ ተሰጠን። ወደ መኖሪያ ቤታቸው አመራ። ሞቅ ባለ ፈገግታ ተቀበሉን። ኡስታዝ ሉቅማን ከ6 ወራት በፊት ከነበሩበት የተሻለ ሁኔታ ላይ ነበሩ። የጤናቸው መሻሻል ሚስተር ምን እንደሆነ ጠየቅናቸው። ሰሞኑን ከአሜሪካና ሀገር ልጅ ደስ የሚል ስጦታ አርካልኛለች። ለዛ ይሆናል እንዲህ ነቃብ ያያችሁኝ አሉ ኡስታዙ። እነተም እንደ ተደሰቱ በሚያሳይ ውብ ገጽታ ታጅበው ምን ነበር ስጦታው ለኛ ማይደርሰንም እንዴ አለ አማር በፈገግታ ተውጦ። በጣም ደስ የሚልና ለሁላችሁም የሚበቃ ስጦታ እንጂ አሉና ስለ ስጦታው ያወቁን ጀመር። ፈረንጆቹ ከመኖሪያ ቤታቸው እስከ ስራ ቦታቸው ባለው ርቀት ሳቢያ አንዳንዴ አንድ ሰዓት ወይም ከዚያ በላይ መኪና እንዲነዱ ይገደዳሉ። ታዲያ ይሄንን ሰዓት ያለ ንባብ ማሳለፍ እንደሌለባቸው ያውቃሉ። ሌላ ትርፍ ጊዜም ላይኖራቸው ይችላል። ታዲያ የመጽሐፍት አሳታሚ ድርጅቶች አንድ መላ ዘየዱ። የሚታተሙ መጽሐፍት በድምጽ ተቀርጸው ለአንባቢያን እንዲቀርቡ አደረጉ። እናም ረጅም ሰዓታት መኪና ለሚነዱ ሰዎች እጅግ በጣም ተቃሚ ስጦታ ሆነላቸው። መጽሐፍ አድማጮች ተበራከቱ። ልጅም አላህ ይጠብቃትና ለንባብ ያለኝን ፍቅር ስለምታውቀ በደምጽ የተቀረጹ ጥሩ ጥሩ መጽሐፍት ላከችልኝ። ለዛ ነው እንዲህ ነቃብዬ የምትመለከቱኝ አሉን ኡስታዝ በፈገግታ ተውጦ። እኛም ኡስታዛችን እንዲህ ተደስተው ማየታችን በራሱ ታላቅ ደስታ ሰጠን። የሰማነው ነገር በጣም አስገርሞናል። ምናልባት የህብረተሰባችንን የንባብ ባህል ለመቀየር በመናደርገው ጥረት ውስጥ የሀገራችንን መጽሐፍት በደምጽ መቀየርም ስራችን እንደሚሆን አሰብኩ። ኢንሻአላህ ምናልባት መጽሐፍቱን በህትመት መልኩ የማታገኙአችሁ ከሆነ አውሳችሁና ታዳምጡታላችሁ አሉንና የጉብኝታችንን ምክንያት ጠየቁን። እርሶን መጎብኘት የፈለግነው ከርሶ ከተለያየን በኋላ የሰራናቸውን ስራዎች ለርሶ ለመግለጽና ተጨማሪ ሐሳብ ለመውሰድ ነው አልኳቸው። በ6 ወራት ውስጥ ያከናወናቸውን ተግባራት አጭርና ግልጽ በሆነ መልኩ አማራቀረበላቸው። በጣም የሚደንቅ ነው አሉ ኡስታዙ በደስታ ፊታቸው እየፈካ። የንባብ ከባቢያዊ ሁኔታ መፍጠራቸው በጣም ደስ የሚል ነገር ነው። ይህ በርግጥም የንባብን ባህል ለማምጣት በእጅጉ አጋዥ። በተለይ የመጽሐፍት ቁብ ያላችሁት በጣም ደስ ብሎኛል። እንዲህ የራሳችሁን የተለያዩ ፈጠራዎች ማከላችሁ የሚበረታታ ነው። እኔም የእቁቡ አባል ብሆን ደስ ይለኛል። ሽማግሌ አታስገቡ እንዴ አሉና ፈገግ እያሉ ቀለዱን። ያም በፈገግታ አጸፋውን መለሰን። ውስጣችን በከፍተኛ ሞራል ተሞልቷል። ከበባችንን ይበልጥ ሊያዳብርልን የሚችል ሐሳብ ከኡስታዙ እየጠየቀን ነው። ኡስታዙ ለ6 ወራት ያህል በንባብና በውይይት ያሳለፍነው ጊዜ ከፍተኛ ልምድ የሰጠን መሆኑን እንደማይጠራጠሩ ገለጹልን። ከፍ ወዳለ የንባብ መንገድ ሊያሳድገን የሚችል አንድ ሐሳብ ግን ሰነዘሩ።
እስከዛሬ የምታደርጉት መጽሐፍትን አንብባችሁ የምትወያዩባቸው በእነኛ መጽሐፍት የተነሱ ሐሳቦችን ነበር። ከዚህ በኋላ ግን አሰራሩን የተለየ ታደርጉታላችሁ። አንድ የመወያያ ጉዳይ ይመረጥና በተመረጠው ጉዳይ ዙሪያ የተለያዩ መጽሐፍትን አንብባችሁ በመምጣት ትወያያላችሁ፣ ትከራከራላችሁ። በመጨረሻም የምትስማሙበት ነጥብ ኖረም አልኖረም ሐሳባችሁን ታንሸራሽራላችሁ። የሐሳብ ልዩነታችሁ በመከባበር ትፈታላችሁ በማለት ወደ ጥናትና ምርምር የሚያስገባንን ሰፊ የእውቀት በር ወለል አድርገው አሳዩ። ሐሳቡ የሁላችንንም ቀልብ የገዛ ነበር። እዛው በተቀመጥኩበት ስለምንወያይባቸው አጀንዳዎች ነበር የማብሰለስለው። ሰብአዊ መብቶችና ነጻነቶች፣ ሽብርተኝነት፣ እድገት፣ ድህነት፣ ምክንያቱና መፍትሄው፣ የአካባቢ ጥበቃ፣ በርካታ ርዕሰ ጉዳዮች ወደ አእምሮ ተዥጎደጎዱ። የአማር ድምፅ ነበር ከገባሁበት የሐሳብ ባህር ያስወጣኝ። አባዬ በጣም ጥሩ ሐሳብ ነው የሰጠህን። የንባብ ባህላችንን በእጅጉ እንድናዳብርና የሚያግዘን ይመስለኛል። በአንድ ርዕሰ ጉዳይ በርከት ያሉ መጽሐፍትን ማገላበጥ ከቻልን በዛ ጉዳይ ላይ ጥልቅ ግንዛቤ ይኖረናል ኢንሻአላህ አለና ሐሳቡን አሳረገ። ኡስታዙ ቀጠሉና እንዲህ አሉ። ለመጀመሪያ ያህል የእምነት ነጻነት በእስላም እይታ በሚል ርዕስ የተለያዩ መጽሐፍትን አንብባችሁ ብትወያዩ መልካም ነው። በዘመናችን እጅግ የተዛባ ግንዛቤ ከተያዘባቸው ጉዳዮች አንዱ ይሄ ጽንሰ ሐሳብ ነው። ስለሆነም በሃይማኖታችሁ ስለ እምነት ነጻነት ያለውን መለኮታዊ አስተምህሮ ጠንቅቃችሁ ማወቅና ግልጽ ምልከታ ማዳበር ይኖርባችኋል። እናንተ እውቀትን መሰረት ያደረገ ግልጽ እይታ ሳይኖራችሁ ለሌላ እምነት ተከታይ ወገኖቻችሁ እንዴት እውነታውን ልታስረዱ ትችላላችሁ? ስለዚህም ነው በዚህ ርዕሰ ጉዳይ ላይ ጥልቅ ጥናትና ውይይት ብታደርጉ መልካም ነው የምላችሁ። የኡስታዙ አስተያየት ተስማምቶኛል። መልካም ኡስታዝ፣ በርዕሰ ጉዳዩ ላይ በምናደርገው ጥናት የእርሶን ቤተ መጻሕፍት ይፈቅዱልን ዘንድ እንጠይቃለን አልኩ በትህትና። አሄ ልጆቼ፣ ድሮስ ቤተ መጻሕፍቱ የማን ሆነና የእናንተ አይደል እንዴ? በማንኛውም ጊዜ መጠቀም ትችላላችሁ አሉን ከልብ በመነጨ ፈገግታ ተውጠው። ኡስታዝ ሉቅማን ሐሳባቸውን መረዳታችን አስደስቷቸዋል። ትኩር ብለው እየተመለከቱ ንግግራቸውን ቀጠሉ። ልጆቼ፣ አንድ አደራ የምላችሁ ጉዳይ አለ። ይህ አደራ አላሁ ስብሓነሁ ወተዓላ ከመጀመሪያ እስከ መጨረሻ ላሉ ነቢያት በሙሉ ያስተላልፈው ትእዛዝ ነው። እነርሱም ለተከታዮቻቸው አድርሰዋል አሉና አንገታቸውን አቀርቅረው በሐሳብ ተዋጡ። አደራውን ለማድመጥ ጓጉተናል። ኡስታዙ ካቀረቀሩበት ቀን አሉና የተከበረውን የአላህን ቃል እንዲህ አነበቡልን። እነዚያንም ከበፊታችሁ መጻሕፍትን የተሰጡትን እናንተንም አላህን ፍሩ በማለት በርግጥ አዘዘን። ያ ትእዛዝ ተቅቧል። በየትኛውም ተግባራችሁ አላህን ፍሩ። መልካም ሥራ ስትሰሩ የጌታችሁን ውዴታ ብቻ ፈልጉ። መልካም ሥራ ስትሰሩ የጌታችሁን ውዴታ ፍለጋ ይሁን። ወደ ክፉ ነገር የሚገፋፋ ሰይጣናዊ ስሜት ሲያጋጥማችሁ ኃያሉን ጌታ አስታውሳችሁ ከተግባሩ ራቁ። በስህተት የአምላካችሁን ክልከላ ተዳፍራችሁ ራሳችሁን ስታገኙ ወደ አላህ በፍጥነት ተመለሱ። ተውባ በማድረግ ኃጢአታችሁን እጠቡ። የሰዎችን መብት ነክታችሁ ከሆነ ካሷቸው ወይም ይቅርታ ጠይቋቸው። እንግዲህ ተቋ ይህንን ሁሉ ያካትታል። ትልቁ አደራዬም ይሄ ነው። እውነትም ትልቅ አደራ አልኩኝ በልቤ። በእኔና በተቋ መካከል ያለው ርቀት በእጅጉ አሳስቦኛል። የኃጢአቶቼ መብዛት አሳፍሮኛል። በእርግጥም ወደ መሐሪና አዛኙ ጌታዬ በፍጥነት ተመልሼ ትክክለኛ መስመር ውስጥ ካልገባሁ ዱንያም ሆነ አኼራዬ እንደሚበላሽ አምኛለሁ። የኡስታዙ ንግግር ወዲያና ወዲህ ከሚነጠኝ የሐሳብ ማዕበል አስወጣኝ። የፍጥረት ዓለሙ አይነታ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መክረዋል። የትም ብትሆን አላህን ፍራ። ብቻችሁንም ይሁን በሰዎች መካከል ሆናችሁ በየትኛውም ሁኔታ አላህን ፍሩ። አላህን የሚፈራ ሰው ምጡቅ ስብዕና መላበሱ፣ የታላቅነትን ጸጋ መጎናጸፉና የስኬት ማማን መቆናጠጡ
አይቀሬ መሆኑን አትርሱ አሉና በፈገግታ ተውጠው በሐሳብ ርቀው ሄዱ። ፈገግታቸው አንድ ያስታወሱት ነገር እንዳለ ያሳብቃል። ከጥቂት ዝምታ በኋላ ወደኛ እየተመለከቱ በእስልምና ታሪክ አንድ ከተቋ ጋር የተገናኘ ድንቅ ክስተትን አጫውታቸዋለሁ አሉ። ደስታችን ከፍ ያለ ነበር። ኡስታዙ ከሚያስጨብጡን ሐሳቦች ጋር አያይዘው የሚያጫውቱን ታሪኮች ግንዛቤያችንን አሳድገውልናልና ይቀጥላል።